ሳተላይት ካለ ሮኬት ይግድ ያስፈልጋል እንደማለት ነው። እዛው ተቀምጠው ዝም ብሎ መሄዷሉ እየተሽከረከሩ መሄዷሉ ሮኬት ሳይንስ መስል ሆይ ይባላል። በቴሌኮሙኒኬሽን ዲሌይ እንደማለት ነው። ወደ ላይ ከሚላኩ ነገሮች ውስጥ አንዱ ቴሌስኮፕ ነው። አንዴ ዘጋል አንዴ ከፍታል አንዴ ዘጋል አንዴ ከፍታል። ስማርት ስታዲየም የሚባል ነገርም አለ። ላሊበላ ቦታው ተጠንቶ ስለተመቸ እዛ ላይም የኦብዘርቫቶሪ የመስራት እቅድ አለ። ይሄ በሰው ልጅ ታሪክ ቀላል ነገር አይደለም።